ከሁለመቶ ሀገራት የተወጣጡ ከሁለት ሺህ በላይ አትሌቶች ለታላቁ መድረክ ተዘጋጅተዋል። ሁሉም በታሪክ ድርሳን ላይ ስማቸውን መከተብ ይሻሉ። ጥቂቶች ብቻ ከታሪክ መዝገብ የፊት ገጽ ላይ የሚገኙበትን እድል ያገኛሉ። ምክንያቱም የተመረጡ ጥቂቶች ብቻ የሚደምቁበት የአትሌቲክስ መድረክ ነው። ለመድረኩ መዋብ ምክንያት ከነበሩ አትሌቶች መካከል ዋነኞቹ ተዋናዮች ኢትዮጵያውያን አትሌቶች ናቸው። በሃንጋሪ ቡዳፔስት በሚደረገው 19ኛው የዓለም አትሌቲክስ ሻምፒዮና ላይ ከሚደምቁ ሀገራት መካከል ኢትዮጵያ መሆኗ አስቀድሞ የተጻፈ ድርሰት ነው። ኢትዮጵያ በመድረኩ ካገኘቻቸው ሜዳሊያዎች መካከል 10 በመቶ የሚሆኑት በአጭር መካከለኛና መሰናክል ርቀት የተመዘገበ ነው። በቡዳፔስት ለዚህም የተሻለ ስብስብ አለ። ጥሩ ዝግጅቶች ነው እየሰራን ያለ ነው። እንደ እግዚአብሔር ፍቃድ እንግዲህ ተዘጋጅተናል። ጥሩ ዝግጅት አድርገናል። ምናልባት ለዚህ ዝግጅት ብቻ ሳይሆን እኛ ረጅም ጊዜ ነው እየተሰራን የነበረው። ብዙ ውድድሮችም አድርገናል። እንግዲህ አሁን ደግሞ ለዚህ በስፔሻል ኬስ እየሰራን እየተዘጋጀን ያለ ነው። እኔም እንግዲህ ዝግጅት እያደረግኩ ነው። ከህመም ላይ ነበርኩኝ። አሁን አገግሜ ለሀገሬ ጥሩ ውጤት ለማምጣት እየተዘጋጀው ነው። ያው እንደ ቡድን ያው አሪፍ ነው። አሪፍ ዝግጅት እያደረግን ነው። ከጓደኞቼ ጋር ጥሩ ዝግጅት፣ ጠንካራ ስራ ላይ ነው ያለ ነው። አብዛኛው አንድ ላይ ምን ሆነ አትሌቶች ነን የምንወክለው፣ የምንተዋወቅ አትሌቶች ነን። ብዙ ጊዜ አብረን የወከልን አትሌቶች ነን እና እንደ ቲም በጣም ጠንካራ ቲም ነው። አሁን መሰናክል ላይ ያለ ቲም ያው እንደምታዩት ነው። የተሻለ ውጤት ያለው አትሌት ነው ያለ ሁሉም እና ከሌላው ዓለም አገራት የኢትዮጵያ ቲም የተሻለ ነው 3000 ሜትር መሰናክል ላይ። በውድድር ዘመኑ በተካሄዱ የግል ውድድሮች ኢትዮጵያውያን አትሌቶች ስኬታማ ጊዜን አሳልፈዋል። በዓለም አትሌቲክስ ሻምፒዮና ላይ በግል ውድድሮች የነበሩ ክፍተቶችን ለመድፈን ስራዎች አስቀድሞ ተሰርተዋል። የአመቱ ስልጠና ዋና ካላንደራችን ነው፣ ትኩረት የምንሰጠው ነው። ነገር ግን ደግሞ በመሀል የግድ ማሟያ ውድድሮች አሉ፣ ዳይመንድ ሊጎች፣ ሚኒማ ማሟያ ውድድሮች አሉ፣ ልጆች ማስተካከያ ውድድሮች አሉ። በዛ ላይ ደግሞ እኛም የምንሰራውን ስራ አቅማችንን የምናይበት የልጆችን ጠንካራና ደካማ ጎን የምናይበት ከዛም በተጨማሪ ደግሞ የኦፖነንቶችን የእኛ ኬንያና ሞሮኮ ናቸው በኛ የእነሱን ጠንካራና ደካማ ጎኖች የምናይበት ስርዓት ነበረ። የተለያየ ዳይመንድ ሊግ ውድድሮች ላይ ገብተው ምን ይመስላሉ የሚለውን የልጆችን አቋም እያየንበትና የልጆቹን ደካማ ጎን ጠንካራ ጎኑ እንዳለ ወስደ ነው ደካማ ጎናቸው ላይ ለይተን እየሰራን ያለ ነው። በመድረኩ 49 የውድድር አይነቶች ይደረጋሉ። የኢትዮጵያ የአጭር የመካከለኛና የመሰናክል አትሌቶች በሳምንት 6 ቀን በቀን 2 ጊዜ በፈተና የታጀበ ዝግጅት ሲያደርጉ ቆይተዋል። ዝናቡ በጣም ጫና አለው። ሁለተኛ ደግሞ ለወደፊት መታሰብ ካለበት ትራክ በጣም ችግር አለ። ቀጣይም ኦሎምፒክ ስለሆነ በዚች ትራክ ላይ ተንጠልጥለን እንደዛ አይነት ማሰብም የለብንም። ከዛ በተጨማሪም ደግሞ ምናልባት አልቲቲዩድን ሊመስል የሚችል መልኩ ማሰብ አለብን። የዛ የምንወዳደርበት ቴምፕሬቸር ምን ይመስላል፣ አልቲቲዩዱ ምን ይመስላል። ስለዚህ ምናልባት ከዛ ጋር የተቃረበ እኛ ሀገር የት ቦታ አለን፣ ምን አለን ፋሲሊቲ፣ ይህን መጠቀም አለብን። የልምምድ ሜዳ ያው በተደጋጋሚ ያነሳ ነው ችግር ነው። ኦልሞስት ለአመቱ ሙሉ ስንቸገርበት የከረም ነው ነው። አሁን ወጣቶች አካዳሚ ያው ከፍተኛ ርብርብ ተደርጎ ፍቃድ ተሰጥቶን እንደምታየው እንግዲህ ተጨናንቀን እየሰራን ያለ ነው። ከዛ በተጨማሪ ግን የሜዳ ችግር ሁሌ የምናወራው ሁሉ ሙያተኛው ተቸግሮ ትሬኒንግ ለመምጣት አሰልጣኙ፣ ስፖርተኛው ተሳቆ ያለበት ሁኔታ ሀገራችን የሜዳ ችግር ተወርቶ ኦልሞስት ምንም በወሬ ብቻ ምንም መፍትሄ ያልተሰጠው ጉዳይ ነው። እያንዳንዱ አትሌት የራሱ ትልም ቢኖረውም ደርቢ አብር አንበሳ ያስር ነው እና አትሌቶችና አሰልጣኞች በጋራ የተሻለ ውጤትን ይጠብቃሉ። ጥሩ ተፎካካሪ ሆነን ሀገራችን የምጠብቁ ያው ወርቅ ነው። ደግሞ ካሸነፍ ወርቅ ነው የሚመጣ። ስለዚህ ወርቅ፣ ብር፣ ነሐስ ነው ሀገራችን የሚጠብቁ። ምናልባት ደግሞ እግዚአብሔር ከረዳና ሁላችንም ተጋግዘን እዛ ላይ ከሰራንበት ያው ወርቁ ወደ ሀገራችን እናመጣለን ብዬ አስባለሁ። ጥሩ ዝግጅት አድርጊያለሁ፣ ጥሩ ትሬኒንግ ሰርቻለሁ። እንግዲህ የራሴ ያቀዱት ውጤት አለ። አንድ አትሌት ውድድር ሲሄድ አሸንፋለሁ ብሎ ነው የሚሄድ። እኔም አሸንፋለሁ ብዬ ነው የሄደው። የተሻለ ውጤት ለሀገሬም ለራሴም አመጣለሁ ብዬ አምናለሁ። መሰናክል ቲም ጠንካራ ነው፣ ከወንዶችም በሴቶችም እንደምታየው የሆነ አዲስን ጥሩ ተፎካካሪ ሆነው ለሀገራችን አዲስ ነገር ያሳዩናል የሚል እምነት አለኝ። እስካሁን ብር ላይ ተደርሷል። ዘንድሮ ግን ያው የረጅም ጊዜ የተያዘም ሪከርድ ማሻሻል የቻልንበት ያለ ነው እንዳጠቃላይ እንደ ሀገር። ስለዚህ ይህንን በማስጠበቅ ዘንድሮ የተሻለ አዲስ ታሪክ ለህዝባችን፣ ለኢቨንቱም፣ ለሁሉም ለልጆቹም ሞራል የተሻለ ውጤት እናመጣለን የሚል ግምት አለኝ። በ1999 የዓለም አትሌቲክስ ሻምፒዮና በ1500 ሜትር በቁጥር የዱለቻ የነሐስ ሜዳሊያ የተጀመረው የኢትዮጵያ የአጭርና መካከለኛ መሰናክል ታሪክ ማን ያስቀጥለው ይሆን?